የኢትዮጵያ ቀ መስቀል ማህበር በድርቅ ለተጎዱት የኦሮሚያ ሶማሌና ደቡብ ክልል ዞኖች እንዲሁም ለሞያሌ የሚሆን የ26 ሚሊዮን ብር ድጋፍ ለመስጠት ዝግጅቱን ማጠናቀቁን አሳውቋል ይህ ለ አባ አባና ማወራዎች ይሰጣል የተባለው ድጋፍ ለምግብና ምግብ ንቅ ያልሆኑ ቁሳቁሶች ብሎም ደግሞ ለውሃ አቅርቦት እንዲሁም ለጥሬ ገንዘብ ድጋፍ የተዘጋጀ መሆኑን ያሳወቀው ማህበሩ ለድርቁ ተጎጆዎች ጥሬ ገንዘብ የሚሰጥበትን ምክንያትም እንደሚከተሉ አስረድቷል አድዋ 127 ለቦረና በተሰኘው ና በያሬድ ሹመቴ ከሚመራው የድጋፍ ማስተባበር እንቅስቃሴ ጋር የመግባቢያ ስምምነት በመፈራረም አዲስ አበባ ስታዲየም አጠገብ በሚገኘው ቅጥር ጊቢው ድጋፍ እያሰባሰበ መሆኑን የጠቆመው የኢትዮጵያ የቀ መስቀል ማህበር አጋሪ መሆን ፍላጎት ያላቸው ሁሉ በቅጥር ጊቢው በመገኘት ድጋፍ እንዲያደርጉ ጥሪውን አቅርቧል በአካል መገኘት የማይችሉ ዜጎችን በአጭር የጽሁፍ መልእክት ቁጥር 9400 ላይ ወይም ደግሞ በቴሌብር ሂሳብ ቁጥር 0907 መደገፍ ይችላሉ የተባለ ሲሆን በንግድ ባንክ የሂሳብ ቁጥር 1 1527669916 በተጨማሪም በዳሽን በንግድ ባንክ በአቢሲኒያ በአዋሽና በኦሮሚያ ህብረት ስራ ባንኮች በተከፈተው 907 አጭር የአካውንት ቁጥር ላይ ድጋፍ እንዲደረግም ጥሪ ቀርቧል ነው እውነቱን ለመንገር በተቻለ መጠን የ8 በፈረንጆቹ አቆጣጠር 77 የምንለው 77 መሰለኝ በኛ እንደዛ አይነት እንዳይሆንብን በተቻለን መጠን ለመከላከል እየሞከርን ነው የሰው ነፍስ እንዳይወስድብን አይወስድም ብሎ ለመከላከል አስቸጋሪ ነው እስካሁንም አልወሰድም ብሎ ለመከላከል አስቸጋሪ ነው በውጭ ሀገር የሚገኙ ወገኖቻችን ደግሞ በማህበሩ ዌብሳይት ላይ በተገለጹት የመለገሻ መንገዶች ለወገኖቻችን ድጋፍ እንዲያደርጉ በኢትዮጵያ ቀይ መስቀል ማህበር ስም ጥያቄ ናቀርባለሁ በዚሁ መግለጫ ላይ በተበታተነ መልኩ ድጋፍ የመሰብሰብ አካሄዶች ላልተገባ ተግባር የመዋል እድል እንዳላቸው ህብረተሰቡ መገንዘብ ይገባዋል ያለው ማህበሩ ድጋፍ የማድረግ ፍላጎት ያላቸው ተቋማትና ግለሰቦች ድጋፋቸውን እንደ ቀይ መስቀል ባሉ ህጋዊ ቁመና ባላቸው ተቋማት በኩል ማድረግ ይገባቸዋል ብሏል